አሁን አንድ የፊዚክስ ጥያቄ አብረን እንሰራለን። ጥያቄው ምን ይላል? A car radio operating on the voltage draws a current of 0.5 ampere. How much electric current energy is consumed by the radio in 4 hours? So in the magnet መጀመሪያ ጊቨናችን እናወጣለን። Given is equal to given ጥያቄው የተጠየቀው a car radio operating on the 0.5 volt draws on a current of 0.25 ampere. ስለዚህ i current was 0.2 i current i stands to the current no 0.25 ampere ማለት ነው. Then volt ደግሞ ስንት ነው? 12 volt ነው. ከዛ ታይሙ 4 hour ነው. Then required ደግሞ required ዳችን energy ነው. Energy solution ዳችን ደግሞ solution solution energy እንደምናውቀው power times time ነው. ከዛ በኋላ power is equal to ደግሞ current times volt ነው. then ከዛ በኋላ መጀመሪያ የኤነርጂ ዋጋን ማግኘት አለብን. power times volt ስላልን 0.5 ampere current times volt. current was 0.5 current 0.5 ampere times volt ስላለን 12 volt ነው ያለው ማለት ነው. then ምን ይሆናል? 3 watt እናገኛለን. 3 watt እናገኛለን. ከዛ በኋላ ደግሞ energy power times time ነው ያለው 3 watt times 4 hour. then መጀመሪያ ታይሙን 4 hour ነው. እዚህ ጋር እንደምናውቀው 1 minute 1 minute is equal to 60 second ነው. 1 hour 60 minute ነው. 1 hour ደግሞ 3600 ሰከንድ ነው. ስለዚህ የዚህን ዋጋ ለማግኘት 4 hourን በ3600 ሰከንድ እናባዛታለን. ምክንያቱም እዚህ ጋር ምን ብለናል? 1 hour 3600 ሰከንድ ነው ብለናል. የ4 hourን ስንት ሰከንድ ሆነ ለማግኘት በ3600 እናባዛው ምን ይሰጠናል? 14400 እናገኛለን. ምን ሰከንድ ማለት ነው? ምክንያቱም ሃወሩን ወደ ሰከንድ ቀይረነዋል. ከዛ በኋላ ኢነርጂ እዚ ኢኳል ቱ ፓወር ታይምስ ታይም ነው ያለው. ፓወር እዚ ጋር እንዳገኘናት 3 ዋት ነው ያገኘነው. 3 ዋት ነው ያገኘነው. ከዛ በኋላ በምናባዛታለን በሰከንድ. ምክንያቱም ኢነርጂ ፓወር ታይምስ ታይም ነው. የታይሙ ስንት ነው? 14400 14400 ሰከንድ ማለት ነው. ከዛ በኋላ ኢነርጂ ኢዝ ኢኳል ቱ 43200 ጁል እናገኛለን. ይህ የምን ዋጋ ነው? አጠቃላይ የሪኮርዳችን እንዴት ኤሌክትሪካል ኤነርጂ ሪኳየርድ እንደተደረገ እናሳይበት መንገድ ነው. መልሳችን 43200 ጁል ነው. ጥያቄውን በቀላሉ መንገድ ሰርተነዋል ማለት ነው. አመሰግናለሁ. ስሜ ሚካኤል ማር ይባላል ከጆርጅ ዋሽንግተን ሃይ ስኩል ከ11ኛ ክፍል ፍሮም ዴንቨር ኮሎራዶ. ቴንክ ዩ አመሰግናለሁ.